እንዳልኳቸው እግዚአብሔር እኛ የሚገባ ነው አይደለም፣ የተመረጥ ነው የመጣ ነው፣ ግን ፈቃዱ ስለሆነ ነው። ልንማር ሊያስተምረን ስለፈለገ ነው እግዚአብሔር የጠራ ነው ወደዚህ። በገንዘብም ሆነ በቅድስና ከኛ የተሻሉ ሰዎች አሉ አይደለም? በገንዘብም በሀብት ብዛትም ሆነ በቅድስና ከኛ እጅግ የበለጡ ሰዎች አሉ። ግን እግዚአብሔር የፈቀደው ደግሞ እኛ ለደከም ነው እና ያ ሀብቱ ወይም ጸጋው ስለሌለን ሰዎች ስለሆነ የፈቀደው እግዚአብሔር አምላክ አሁንም በድጋሚ ስሙ የተመሰገነ ይሆን። እዚህ አካባቢ እንግዲህ ብዙዎቻችሁ እኔ ያውቃችኋለሁ፣ እናንተም ታውቁኛላችሁ ይመስለኛል። እኔም እንደ እናንተ እንግዳ ነኝ፣ ግን በአመት አንድ ጊዜ የምመጣ ማለት ነው። እኔ ማንም ፈልጌ ነው መጣው፣ በመጀመሪያ እግዚአብሔርን፣ በሁለተኛ ምግብ ሚስቴ ሰላም፣ በዘመናችን የጠፋው ሰላም ስለሆነ ይህን ያሰባሰባችን እህታችን እግዚአብሔር እውነቱን ሰላሙን ይስጣት። ምክንያቱን እንድንመጣ ያደረገችን እሷ ናት። እግዚአብሔር ይስጣት። እኔ ትምህርቱ እግዚአብሔር ያስቀመጠልን ትምህርት አቅጣጫ ነው። የእግዚአብሔር ቅዱስ ወንጌሉ ቃሉ አቅጣጫ ሰጥቶ እንድንመራበትና በዛ ትምህርት ላይ ህይወታችን ምን አይነት ጉዞ እንዲኖረው እግዚአብሔር አሳይቶናል፣ አመላክቶናል። ወንጌል ማለት ሰላም ማለት ነው። ምንም ጥያቄ የለው። ወንጌል ማለት ሰላም ማለት ነው። ወንጌል ማለት ሁሉን መልካም ነገር የሚደረግበት ህይወት ማለት ነው። መመሪያ ነው ወንጌል እንጂ ዛሬ እኔ እናንተ በቤተክርስቲያናችን የምናከናውናቸውን የምናደርጋቸው መልካሞቹ ነገሮች ሁሉ የሚያጠቃልል አይደለም። የእኛ ቤተክርስቲያን ግን ኢትዮጵያ ቤተክርስቲያን ወንጌሉን መመሪያ አድርጋ ብዙ ህይወት ብዙ ጉዞ ያላት የማናት እድለኞቹ የእኛ ቤተክርስቲያን የእኛ ቤተክርስቲያን የእኛ አባቶች ያስቀመጡልን የቤተክርስቲያናችን ስርዓት የቤተክርስቲያናችን ትውፊት እምነት። እኔ በየአመቱ ስመጣ ተደስቼ ነው ወደ ወገኖቼ። ወንጌሉ ላይ በኋላ መለሳለሁ። አጭር ነው ጉዟችን ግን ኢየሩሳሌም ስንኖር እንግዲህ ለሶስት ቀናት እንቆያለን፣ ለአራት ቀናት እዚህ ስንቆይ ቦታው በያቃ አጭር አጭር ስለሆነ አጭር አጭር መግለጫ ነው የምንሰጠው። ስንመለስ እመለሳለሁ። እዚህ አካባቢ ስንኖር በአመት ስመጣ አንድ ጊዜ ደስ ብሎ